Bueno. ማን ነው ጥበበኛ? ማን ነው ብልህ ዳኛ? አዲሱን የሚያበጅ ከዘመን መናኛ፣ ቀኑን የሚገፋ አሊያም ያሳጥር፣ ቁንጽል ያከለበት ከቁመቱ ስፍር። በሉ እስኪ ዘክሩ፣ ማን ነው ጀግና ነኝ ባይ? ድሮን የመለሰ ከቀን መቁጠሪያ ላይ። ያለፍንበት ትላንት የላቀን ቢመስልም፣ የረሳ ነው ትላንት የሸሸ ቢመስልም፣ ባልተሟሸ ምጣድ እንጀራ ይሰፋም ገና። አንዱ ትውልድ ሄዶ ቢመጣም አዲሱ እንዳለፉት ያልፋል ልክ እንደ እነርሱ። ባላሰበው መንገድ ባልፈቀደው ቦታ ሊቀመጥ ሊነሳ በጊዜ ትርታ። መጣው መጣው ይላል ይመጣ ይመስል ሳይደርስ ሊመለስ ራሱን ሳይመስል። ሁሉም በየራሱ ማቆም ጓዙን ይዞ የአዋይ ሳያስቀር ሙሉን መዝምዞ። እኔ ከሞትኩማ ሆነና ነገሩ ሰርዶውን ያጠፋል ነቃቅሎ ከስሩ። ሸራውን ያገኘው ያኛው ትውልድ ቀርቶ ብዕር ያዡ መጣ ሸራው ተሸኝቶ። የግሉን ሊያሳርፍ ከአልቦ ሸራ ላይ ሲጣደፍ ይታያል እንዲባሌ በላይ። የሄድን ኮንኖ መንገድ ፈርቀዳጁን የራሱን ያደንቃል ባለ ብዕር እጁን። ሸራው ከብዕር ጋር እስካልተዋሃደ ትላንት ከዛሬ ጋር እስካልተዛመደ በነገ ጎዳና ማንስ ተራመደ? እነማን ቀደሙ እነማንን ጥለው አሸናፊ ሳይኖር ብቻቸውን ሮጠው። መቅደም መከተሉ ውድድር ደንቡ ነው የኋላው ከሌለ ቀዳሚው የቱ ነው? ብቻውንስ ሮጦ ያሸነፈው ማን ነው?